ጥይቱ የመጣው የስታንን ትከሻ ነበር። ስታንም ሲጮህ ጄኒ ሰማችሁ። ሰላም፣ እንኳን ወደ ሩቢ ፊልምስ በሰላም መጣችሁ። በዛሬው ፊልም ቅኝታችን ሪቬንጅ የተባለው የ2017 ትሪለር ፊልም ይዘንላችሁ መጥተናል። ፊልሙ የሚጀምረው አንድ ጸጥ ያለ በረሃ ውስጥ ነው። በረሃውም በድንጋያማ ተራሮች የተከበበና እጅግ በጣም ውብ ነው። ወዲያውኑ አንድ ሄሊኮፕተር በፍጥነት ሲያልፍ ይታያል። በሄሊኮፕተር ውስጥም ባለትዳሩ ሪቻርድና ቅምጡ ጄኒፈር አብረው ሆነው ሲሄዱ ይታያሉ። ሁለቱም የሚሄዱት ከበረሃው መሃል ላይ የሚገኘው የሪቻርድ ቤት ነው። ሁለቱም የመጡት ሪቻርድ ከጓደኞቹ ጋር ከሚያደርገው ዓመታዊ የአደን ፕሮግራም በፊት የራሳቸውና የተለየ ጊዜ ለማሳለፍ ነው። ፓይለታቸውም ከመሄዱ በፊት እንኳን ደህና መጣችሁ ብሎ አደንዛዥ ሰጥቶት ሲሄድ ይታያል። ሪቻርድ ወደ ቤት ሲገባ አማላያዋንና የሁሉንም ወንድ ፍላጎት የምትረዳውን ጄኒፈር በስስት ያያታል። ሁለቱም ደስተኛ የሚያረጋቸውን ግንኙነት ይፈጽማሉ። ሪቻርድ ከባለቤቱ ስልክ ይደወልለትና ባለትዳር እንደሆነና ልጆች እንዳሉት ግልጽ ይሆናል። የሪቻርድ ባለቤትም በሰላም ታወራዋለች። ምክንያቱም ሪቻርድ ከቅምጡ ጋር እንዳለ ሳይሆን ለአደን እንደወጣ ነው የምታውቀው። በሚቀጥለው ቀን ጧት ጄኒፈር ተነስታ ወደ ኪችን ውሃ ለመጠጣት ትሄዳለች። ከዛ ግን በድንገት ጄኒፈርም ከአንድ ቀን በኋላ ይመጣሉ ተብሎ የሚጠበቁትን የሪቻርድ ጓደኞች ስታይ በጣም ትደነግጣለች። ሪቻርድም ጓደኞቹ አንድ ቀን ቀድመው በመምጣታቸው በጣም ተበሳጨ። ምክንያቱም ከጄኒፈር ጋር የነበረው ግንኙነት ሚስጥር እንዲሆን ይፈልግ ነበር። አንድ መጥተዋልና ሪቻርድም ከነሱ ጋር እንዲቆዩ ለመወሰን ይገደዳል። አንደኛው ስታን ሲባል፣ አንደኛው ደግሞ ዲሜትሪ ይባላል። በሚተዋወቁበትም ጊዜ ስታን የጄኒፈርን ውበት አይቶ እጅግ በጣም ተሳበ። ምሽት ላይም አራቱም የመዋኛው ገንዳ አካባቢ ተቀምጠው የበረሃውን ጥሩ ድምጾች እየሰሙ ሲዝናኑ ይታያሉ። ዲሚትሪ በማጉያ መነጸሩ እያየ ሲደሰት ይታያል። ፓይለቱ ለሪቻርድ የሰጠው አደንዛዥ እጽ ላይም የተለየ ፍላጎት ያድርበታል። ሪቻርድም ስለ እጹ አደገኛነትና ኃይለኛነት በዝርዝር ይነግራቸዋል። አደንዛዥ እጹ አንድ ሙሉ የእግር ኳስ ቡድን ተጫዋቾችን ሊዘርር እንደሚችል ይነግራቸዋል። ይህን አደንዛዥ እጽ ከመጠን በላይ የተጠቀመ ሰው ልክ ፓራላይዝድ እንደሆነ ሰው የገዛ እግሩን ስሜት እንደማይረዳ ነገራቸው። ከዛም ሪቻርድ ጓደኞቹ እንዳይጠቀሙት ስለፈለገ ለጄኒፈር አንስቶ እንድታስቀምጠው ይሰጣታል። ከዛም በኋላ ጄኒፈር ሪቻርድ ስለ ድራጉ ሲያወራ በጣም ስለመሰጣት ለማወቅ ጉጉት ያድርባትና የአንገት ሀብል ውስጥ ትደብቋለች። አማላይ ዳንስ ለወንዶቹ መደነስ ትጀምራለች። ወንዶቹ የሚፈልጉትን አይነት ዳንስ በመደነስ ምሽታቸውን አሳመረችላቸው። ወዲያውኑ ሶስቱም በጄኒፈር ዳንስ ይመሰጣሉ። በተለይ ደግሞ ስታን ለጄኒፈር የተለየ ስሜት ይሰማዋል። ጄኒፈርም አብራው እንድደንስ ስጠይቀው እጅግ በጣም ይደሰትና አብሯት ይደንሳል። በሚቀጥለውም ቀን ጄኒፈር ከእንቅልፏ እንደተነሳች ስታን ቁርስ አዘጋጅቶ በስስት ይጠብቃታል። በዚህ ሰዓትም ሪቻርድ ቤት ውስጥ ስለሌለ ስታን ይህን አጋጣሚ ተጠቅሞ ጄኒፈርን ለመቅረብ ይሞክራል። ግን እንዳለመታደል ሆኖ ጄኒፈር ቦታም አልሰጠችው። ግልጽ ባልሆነ ምክንያት ጄኒፈር ወደ ክፍሏ ትሄዳለች። ስታን ግን ምንም ተስፋ አልቆረጠም። እንደገና ወደ ጄኒፈር ክፍል ይሄዳል ለመሞከር። ከዛም በኋላ ስታን በቅሬታ ጄኒፈር ለምን እንደምትርቀው ጠየቃት። ምክንያቱም ከአንድ ቀን በፊት ማታ ፍላጎት እንዳላት አሳይተው ስለነበር። ከዛም ጄኒፈር ግልጽና አጭር በሆነ መንገድ እንደሷ አይነት ወንድ ምርጫዋ እንዳልሆነ ትነግረዋለች። በጄኒፈር መልስ እጅግ በጣም የተናደደው ስታን በሌላ መንገድ ሊያሳምናት ይሞክራል። ስሜቱ አልበርድ ስላለው ተንኮል ያስባል። በሁኔታው የፈራችው ጄኒፈር ስታን ጥቃት ሊፈጽምባት እንደሆነ ገብቷታል። ዲሜትሪ ይመጣና ያያቸዋል። ነገር ግን ምንም አላላቸውም። ዝም ብሎ ቆሞ የጓደኛውን ድርጊት ማየት ጀመረ። ጣልቃ መግባት ስላልፈለገ ክፍሉን ዘግቶ ይሄዳል። ቲቪውን ያበራና የጄኒፈርን ጩኸት ላለመስማት የቲቪውን ድምፅ ይጨምረዋል። ከሰዓታት በኋላ ሪቻርድ ወደ ቤት ይመጣል። ነገር ግን በሁለቱ ጓደኞች መሃል በነገሰው ጸጥታ ጥርጣሬ ያድርበታል። ከዛም ስታን ከጄኒፈር ጋር ትንሽ ችግር ተፈጥሮ እንደነበር ይነግረዋል። ምን እንደተፈጠረ ግን አልነገረውም። ሪቻርድም ጄኒፈርን ሄዶ ሲጠይቃት ወዲያውኑ ሄሊኮፕተሩን እንዲጠራላት ትጠይቀዋለች። ምክንያቱም ጄኒፈር ወደ ቤት መሄድ ፈልጋለች። ሪቻርድ ቅምጡ ጄኒፈር ስታለቅስ በማየት አዝኖ ወደ ጓደኞቹ ምን እንደተፈጠረ ለማወቅ ይሄድና ይቆጣቸዋል። ጄኒፈር ከእንቅልፏ እንደነቃች አሁንም ወደ ቤት መሄድ እንደምትፈልግ ትነግረዋለች። ነገር ግን ሪቻርድ ጓደኞቹ መጥተው ይቅርታ እንደሚጠይቋትና ተጨማሪ ገንዘብ እንደሚሰጣት ይነግራታል። ከዛም በኋላ ጄኒ በንዴት ትነሳና ሄሊኮፕተሩ አሁኑኑ ካልመጣ ለሚስቱ ደውላ ሪቻርድ እና እሷ ያላቸውን ግንኙነት እንደምትነግረው አስፈራራችሁ። ከዛ ጄኒ በሪቻርድ ሁኔታ ደንግጣ
እየሮጠች ትወጣለች። ስታና ዲሜትሪም ይህን ሁኔታ ሲያዩ ጄኒፈር ለመያዝ አብረው ትሮጣሉ። ጄኒ ትንሽ እንደሮጠች የገደል አፋፍ እንዳለ ስትረዳ ማምለጧ ተስፋ ሆኖ ይቀራል። ከዛም ሪቻርድና ጓደኞቹ ጄኒ ከቆመችበት የገደል አፋፍ ደርሰው ይቆማሉ። ቁጭቱን እየገለጸ ጄኒፈርን በጣም ይለምናታል። ፓይለቱ ጋር ደውሎ አሁኑኑ እንዲወስዳት በመንገር ጄኒፈር ሊያረጋጋት ይሞክራል። ከዛም ጄኒፈር ያሰበችው እንደሚሆንላት ተስፋ በማድረግ ትረጋጋለች። ነገር ግን በድንገት ሪቻርድ ጄሪን ገፍትሮ ከጣላት በኋላ አንድ ዛፍ ላይ ትወድቃለች። ጄኒን እንድትሞት ገፍትሮ ይጥላታል ብለው ያልገመቱት ጓደኞቹ በጣም ይደናገጣሉ። ሪቻርድም ይህን ባያረግ ኖሮ ለአደጋ እንደሚጋለጡና ለ15 ዓመት እስር እንደሚዳረጉ ይነግራቸዋል። ሪቻርድ ይህን ያደረገበት ምክንያት በረሃ ውስጥ ከጄኒ ጋር ሌላ ግንኙነት እንደነበረው ሚስቱ እንዳታቅ ስለፈለገ የአደን ቁሳቁሳቸውን ለመውሰድ ወደ ቤት ይመለሳሉ። ምንም አይነት የግድያውን ማስረጃ እንደሚያጠፉና ምንም ነገር እንዳልተፈጠረ ተመልሰው ወደ አደን እንደሚሄዱ ይነጋገራሉ። ከቆይታ በኋላ ጄኒ አንድ ዛፍ ላይ ተወግታና ተንጠልጥላ በጉንዳኖች ተወራ ትታያለች። ጄኒ በሚገርም ሁኔታ አልሞተችም ነበር፣ ምክንያቱም የዛፉ ቅርንጫፎች የእሷን ወሳኝ የሰውነት ክፍሎች አልጎዱት። ሰውነቷ እንጨቱ ላይ ተሰክቶ ስለነበር ራሷን ስለማትረፍ ታስባለች። ይዛው የነበረውን ላይተር ወደ ራሷ ለማቅረብ ትሞክራለች። ያላትን አቅም ሁሉ ማውጣት ተጠቅማ ላይተሩን ትይዘዋለች። ከዛም ጄኒ የደረቀውን ጽድ ታቃጥልና ቅርንጫፎቹ ከሰውነቷ እንዲወጡ ትሞክራለች። ሪቻርድና ጓደኞቹ ጄኒ እንደሞተች በማሰብ ሬሳዋን ለማንሳት ይሄዳሉ። እንደመታደሉ ነው ጄኒ የነ ሪቻርድን የመኪና ድምፅ ትሰማና ወዲያውኑ ቦታ ለመቀየር ታስባለች። ነገር ግን ለመንቀሳቀስ ስትሞክር በዛፎቹ ቅርንጫፍ የተጎዳው ሆዷ ያስቸግራታል። ቢሆንም ግን ጄኒ እንደምንም ብላ ትደበቃለች። ሪቻርድና ጓደኞቹ ጄኒን እዛ ቦታ ላይ ስላጧት ይደነግጣሉ። ጄኒ እንደተረፈችና ወይ ደግሞ እንዳመለጠች ይረዳሉ። ጄኒ የት እንዳለች ለማወቅ ሶስቱም ወደ ገደሉ መውረድ እንዳለባቸው ይወስናሉ። ወዲያውኑ ጄኒም ሪቻርድና ጓደኞቹ እንዲሄዱ ስታቅ ካለችበት ቦታ ለመንቀሳቀስ ትወስናለች። ወደ ገደሉ የሚወስደው መንገድ ሩቅና በጣም አስቸጋሪ ስለሆነ ሪቻርድና ጓደኞቹ ከጨለመ በኋላ ይደርሳሉ። ጄኒ እንዴት በቀላሉ ትሰወራለች ብሎ በማሰብ ተገረሙ። ወዲያውኑ የፈሰሰውን የጄኒን ደም ሲያገኙ ደሙን እየተከተሉ ለመሄድ ይወስኑና ይሄዳሉ። ከዛም የጄኒ ደም አንዱ ሐይቅ እንደደረሱ ያልቃል። ሶስቱም ጄኒን ተከፋፍለው መፈለግ እንዳለባቸው ይወስናሉ። ከዛ ምስታ ፍራቻውን ይደብቅና ጄኒ ተመልሳ ከመጣች መኪና ውስጥ ሆኖ መጠበቅ እንዳለበት ይነግራቸዋል። ከዛም ጄኒ ያላትን አቅም ተጠቅማ ስትሮጥ ይታያል። ነገር ግን ጄኒ ከርቀት እሷን ፈልጎ የሚመጣን የመኪና ድምፅ ትሰማለች። ጄኒ በጭንቀት ላይ ያለች ዲሜትሪ በሞተሩ ይመጣል። ነገር ግን ማንም እንደሌለ ሲያቅ ተመልሶ ይሄዳል። ጄኒም ትንፋሿን ይዛ ውሃ ውስጥ ተደብቃ እሱ እስኪሄድ እየጠበቀች ነበር። ጄኒም ተደብቃ ስታይ ዲሜትሪ ከእሷ ብዙ እንዳልራቀ ትረዳለች። ይህን አጋጣሚ ተጠቅማ ራሷን ለማትረፍ ታስባለች፣ ምክንያቱም ዲሜትሪ መኪናው አጠገብ መሳሪያ እንዳስቀመጠ ታያለች። ከዛም ዲሜትሪ ደንግጦ ልትገለው ያለችውን ጄኒ ለማረጋጋት ይሞክራል። እንዳለመታደሉ ነው ጥይቱ ባዶ ነበር። ዲሜትሪም እሷን ለማጥመድ ሆን ብሎ ባዶ ሽጉጥ እንዳስቀመጠ ይነግራታል። ከዛም በፍጥነት ዲሜትሪ ለሁለቱም ጓደኞቹ ያሳውቃቸዋል። ነገር ግን ጄኒን ወደ እነሱ ከመውሰዱ በፊት ሊያሰቃያት ይወስናል። ጄኒ ዲሜትሪ ወገብ ጋር ያለውን ጩቤ ታወጣዋለች። ከዛም ወዲያውኑ ጄኒ ዲሜትሪን ወጋግታ ሐይቁ ላይ ገላው ጥላው ትሄዳለች። ከዲሜትሪ ወሰደቻቸውን መሳሪያዎች ይዛ ማምለጧን ትቀጥላለች። ነገር ግን ጉዞዋ ሊዘልቅላት አልቻለም፣ ምክንያቱም በኳድ ባይክ ውስጥ የነበረው ነዳጅ ያልቃል። ይህም ማለት ጄኒ የሆዷን ህመም ተቋቁማ እንደገና በእግሯ መጓዝ አለባት። እዛው አካባቢ ካለው ዋሻ ህመሟ ቀለል እንዲልላት ለማረፍ ትወስናለች። ጄኒ የሆዷ ቁስል በጣም ያማታል። እንዴት አርጋ ማስታገስ እንዳለባትም ግራ ገብቷታል። ያደረገችውን የአንገት ሀብል ስታይ የዛኔ የደበቀችው አደንዛዥ እጽ ትዝ ይላታል። አደንዛዥ እጹም ምን አይነት ስሜት ውስጥ እንደሚከት የተነገራትን ታስታውሳለች። ከዛም ጄኒ ምንም ሳትወላውል አደንዛዥ እጹን ትወስዷለች። ምንም እንኳን የአደንዛዥ እጽ ጣዕም ቢከብድም ጄኒ ግን ህመሟን ለማስታገስ ውጤቱን ፈልገዋለች። ብዙም ሳይቆይ ጄኒ አዲስ የሆነ ስሜትና ለመግለጽ ከባድ የሆነ ነገር ይሰማታል። አደንዛዥ እጹ ወዲያውኑ መስራት ይጀምርና
ጄኒ ግራ ሲገባ ትታያለች። አደንዛዥ እጽ ይቆጣጠራትና የተለያዩ ድምጾች ሲሰማ ትታያለች። ጄኒ በከፊል ራሷን ስታ ለቁስላው ማሳገሻ የሚሆን ነገር መስራት ጀመረች። በአደንዛዥ እጽ የተነሳ ጄኒ አሁን ምንም ስሜት አይሰማትም። የተሰካባትንም እንጨት ለማውጣት ሆዷን በጩቤ ስትወጋው ምንም ስሜት አይሰማትም። የቆርቆሮ መጠጫውን በጩቤ ወግታ አግላ ሆዷ ላይ ታሳርፈዋለች። በንጋታው ስታን መኪና ውስጥ ተኝቶ ይታያል። እንስሳውን ገሎ የጣለው ሪቻርድ ነበር። ሪቻርድ ጄን እንኳን ባያገኝ አደኑ መቀጠል እንዳለበት ይነግሯል። በዚህ ሰዓት ሁለቱም የሞተውን የዲሜትሪ ሁኔታ አላወቁ። ስታን ገና መንቃቱ ስለሆነ ወደ አይቁ ሄድና ፊቱን መታጠብ ይጀምራል። ነገር ግን በድንገት ስታን ከሐይቅ ውስጥ የዲሜትሪን ሬሳ ሲወጣ በማየቱ በጣም ይደነግጣል። ከዛም ሪቻርድ ጓደኛው ዲሜትሪ በዚህ ሁኔታ በመሞቱ በጣም ይናደዳል። ይህንን ደግሞ ጄኒ እንዳደረገችው ይረዳል። ሁለቱ የዲሜትሪን ሬሳ ወደ ሐይቁ መልሰው ከመጣል ውጭ ሌላ አማራጭ አልነበራቸው። ከዛ በኋላ ሪቻርድ ስታንን በቦክስ መጥቶ ከዲሜትሪ ጋር አብሮ መሆን እንደነበረበት ይወቅሷል። ነገር ግን ስታን የዛኔ መኪና ውስጥ ነበር የቆየው። ከዛ ሁለቱም ጄኒን ለማግኘት ሌላ መንገድ አስበው ተነጣጥለው ቦታውን ይለቃሉ። ጄኒ እንደነቃች ከቁስሏ አገግማ ትታያለች። ሆዷ ላይ የለጠፈችው የቢራው ቆርቆሮ ላይ የነበረው ምስል ሆዷ ላይ ታትሞ ይታያል። ከዛም መሳሪያውን ይዛ ከዋሻው ትወጣለች። ጄኒ በህልሟ እየቃዠች ነበር። በአደንዛዥ እጽ የተነሳ ይህንን ህልም ደጋግማ ታየዋለች። ሙሉ በሙሉ ራሷን እንዳወቀችና እንደነቃች ጉዞዋን ለመቀጠል ትወስናለች። አሁን ግን ጉዞዋን የጀመረችው ለማምለጥ ሳይሆን እነሱን ለማግኘት ነው። በጣም ደካማ የነበረችው ጄኒ አሁን ንቁና በጣም ደፋር ሴት ሆናለች። ጄኒ በበቀል ስሜት ሆና ሪቻርድና ስታንን መፈለግ ትጀምራለች። ሪቻርድና ስታን ኳድ ባይኩን ጄኒ እንደወሰደችው ሲያውቁ ተነጣጥሎ ሊፈልጓት ይወስናሉ። ሪቻርድ ስታንን ጥሎ ትሄዳል። ነገር ግን ስታን አፍንጫውን ተጎድቶ ስለነበር መስታወት እያየ ቼክ ያደርገዋል። ስታን በሚያይበት የመስታወት ነጸብራቅም የተነሳ ጄኒ የት እንዳለ አወቀች። ወዲያውኑ ጊዜ ሳታጠፋ ስታን ወደሚሄድበት ተከተለችው። ምንም እንኳን በባዶ እግሯ መራመድ ቢከብዳትም ቢሆንም ግን ተከተለችው። ስታንም ትንሽ እንደተጓዘ መኪና ውስጥ ያለው ነዳጅ ያልቅና መኪናው ይቆማል። ከዛም ጄኒ ይህን አጋጣሚ ተጠቅማ ስታንም በሽጉጥ ለመምታት ታነጣጥራለች። ምንም እንኳን ጄኒ የመተኮስ ልምድ ባይኖራትም ወደ ስታን ወሳኝ የሰውነት ክፍሎች ታነጣጥራለች። ጥይቱ የመታው የስታንን ትከሻ ነበር። ስታንም ሲጮህ ጄኒ ሰማችው። እንደገና ተነስታ ስታንን ስትፈልገው ስታን በቦታው የለም። አስገድዶ የደፈራትን ሰው የስታንን የፈሰሰ ደም በመከተል ትራመዳለች። ከዛም ስታን ከትከሻ የሚፈሰውን ደም በጨርቅ ለማስቆም ይሞክራል። ጄኒ እየተከተለችው እንዳለ እየፈሰሰ የነበረው የስታን ደም ማብቂያ ቦታ ትደርስና ጫማውን ታየዋለች። ስታንም ከኋላዋ ተደብቆ መሳሪያ ውስጥ ጄኒን ለመግደል ቀልሃ ይከታል። ነገር ግን ትከሻው ላይ ባለው ህመም የተነሳ ጄኒ ላይ እንደፈለገ ማነጣጠር ይከብደዋል። ከዛም በድንገት ስታን ትከሻው በመጎዳቱ የተነሳ የጄኒን ጆሮን ያገኘው። ጄኒ ጆሮዋን ከደጎዳች በኋላ ስታን መልሶ እንዳይመታት ተነስታ መሮጥ ጀመረች። ከዛም የያዘችውን ባትሪ መስታወት ትሰብርና ስታን እንዲወጋው ታረጋለች። የተሰባበረው ጠርሙስ የስታን እግር ስር ገብቶ ክፉኛ ይጎዷል። እግር ውስጥ የገባውን ስለታማ ጠርሙስ ለማውጣት ይታገላል። እግር ውስጥ ያለውን ጠርሙስ ካወጣ በኋላ መሮጥ እንደማይችል ሲገባው በመኪና ተከትሎ ሊይዛት መኪና ውስጥ ይገባል። ቢሆንም ግን ቀኝ እግሩ ላይ ያለው ቁስል ነዳጅ መስጫውን መጫን እንዳይችል አደረገው። እግሩ ላይ ያለውን ህመም ተቋቁሞ በንዴት መንዳት ይጀምራል። ከዛም በመጨረሻ ጄኒ የደፈራትን ሰው ገደለችው። ጄኒ የስታንን ሁኔታ ካየች በኋላ ሪቻርድ በዋኪ ቶኪው ሲደውልለት ታያለች። በዚህም የተነሳ የገደላትን ሰው የሪቻርድን ድምፅ ስትሰማ ውስጧ በጥላቻ ይሞላል። በሌላ በኩል ሪቻርድ ጄኒን ባለማግኘቱ ተናዶ በራ ውስጥ ቁጭ ብሎ ይታያል። ሪቻርድ ስታንና እሱ የተቀጣጠሩበት ቦታ ባለመምጣቱና ሲደውልለት ባለማንሳቱ እጅግ በጣም ይናደዳል። በዚህም የተነሳ ሪቻርድ ተናዶ ወደ ቤቱ ለመመለስ ይወስናል። ሪቻርድም ወደ ቤቱ እንደደረሰ በጣም ተጨንቆ ይታያል። ከዛም ሲያስበው ስታን ያልተመለሰው ጄኒ ገላው እንደሆነ ይገምታል። የሄሊኮፕተሩ ፓይለት ጋር ደውሎ በረሃውን ለመልቀቅ ይወስናል። ከደወለም በኋላ
ቦታውን ከመልቀቁ በፊት ገላውን መታጠብ ያስብና ወደ ሻወር ይገባል። የሚያጠራጥር ድምጽ ይሰማና ራቁቱን ቤቱን ቼክ ለማድረግ ይገደዳል። ሪቻርድ ጄኒ መታለት ገለው እንደሆነ ቢያስብ ውስጥም ውጭም ቼክ ሲያደርግ ማንንም የለም። ቲቪውስ በሰማው ድምጽ ይደነግጣል። ከዛም በድንገት ጄኒን ከቤት ውጭ ያያታል። የሪቻርድ የቁም ቅዠት የነበረው የጄኒ መምጣት ወደ እውነታ ይቀየራል። በዚህ ሁኔታ የደነገጠው ሪቻርድ ምንም ማድረግ አልቻለም። ጄኒ ተተኩስና ሆዱን ትመታለች። ሁለቱም ተደባብቀው ይተኳኮሳሉ። በጄኒ ድርጊት የደነገጠው ሪቻርድ ከነቁስሉ ሮጦ ወደ ሌላ ክፍል ይገባል። ጄኒም ሪቻርድን ለመያዝ መፈለግ ጀመረች። ጄኒ ክፍሉ ማብቂያ ጋር እንደደረሰች ሪቻርድ ተደብቆ ሽጉጥ እንደደቀነ ሳታየው ትራመዳለች። ጄኒ ከሪቻርድ ወደ የሚፈሰው እንደም አየችው። ከዛም በሌላ መንገድ ልትይዘው ቦታ ትቀይራለች። ሪቻርድ ደሙ ክፉኛ በመፍሰሱ በጣም ደካማ ይሆናል። በምግብ መጠቅለያ ላስቲክ ሆዱን ይሸፍንና ደሙን ያቆማል። ብዙም ሳይቆይ ጄኒ ታገኘውና ልትገለው ተተኩስበታለች። ጄኒ ሪቻርድን በመከተል ላይ ያለች የፈሰሰው ደሙ አዳልጧት ትወድቃለች። ይህም ሁኔታ ሪቻርድ እንዲያጠቃት እድሉን ፈጠረለት። ከዚህ በኋላ ጄኒ ከወንድ ጋር የምትጣላበትን ጉልበት ታጠዋለች። በመጨረሻ ጄኒ ያላትን ጉልበት ተጠቅማ የሪቻርድን ሆድ ለማጥቃት ትሞክራለች። ከዛም ወዲያውኑ መሳሪያውን አንስታ ሪቻርድ ላይ መተኮስ ስትል ታገኝና ተኩሳ ትገለዋለች። ጄኒን ለዚህ ሁሉ ስቃይ ያበቋት ሶስቱም ሰዎች ሞተዋል። የበቀል መንገዷም አብቅቷል። ጄኒ ሙሉ ሰውነቷ በደም ተለውሶ ነገር ግን በኩራት ትራመዳለች። በመጨረሻም የሄሊኮፕተሩን የመድረስ ድምጽ ትሰማለች። ውድ የሩቢ ፊልምስ ተከታታዮች ለዛሬ ይዤላችሁ የመጣሁት ሪቬንጅ የተሰኘው የ2017 ትሪለር ፊልም ይህን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ ቤተሰብ ይሁኑ። እንዲሁም ቻናሉን ለማገዝ ላይክ ማድረጉን እንዳይረሱ። በየቀኑ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እነዚህንም ፊልሞች ስለምትወዷቸው ገብታችሁ ተመልከቱ።